በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዳዊት መዝሙር ምዕራፍ 30 አቤቱ አንተን አምናለሁ፣ ለዘላለም አልፈራም። ጽድቄ ታድገኛል። ጆሮህን ወደ እኔ አዘንብልኝ፣ ፈጥነህም አድነኝ። ፈጣሪ መዳኛ ሆነልኝ፣ ታድነኝ ዘንድ መጠጊያ ቤቴ ሆነልኝ። አቤቱ ኃይሌ መጠጊያ አንተ ነህ። ስለ ስሜ ብለህ ማረኝ መግበኝም። ከዚህች ከወደቀብኝ ወጥመድ ሁሉ አውጠኝ። አቤቱ ረዳቴ አንተ ነህና ነፍሴን በእጅ አደራ እሰጣለሁ። የእውነት አምላክ እግዚአብሔር ታበጀኝ። አቤቱ ዘላለም ከንቱ ነገር የሚጠብቁ ሁሉ ጠለኸ። እኔ ግን በእግዚአብሔር አምናለሁ፣ በትጋቴም ፈጽሞ ደስ ይለኛል። በመከራ ጊዜም ተመለከተኝ፣ ነፍሴን ሁሉ ከመከራ አድናትም። የጠላቶች እጅ እንዳይዙን አድርገኝ። በሰፊ ስፍራ እግሮችን አቆምከኝ። አቤቱ መከራ አገኝቶኛል፣ ይቅር በለኝ። ዓይኔን ከመከራ የተነሳ ታውከኝ። ነፍሴ ሆድህ ሕይወትን በመከራ አልቃለችና ዘመኔን ሁሉ በመጮህ ኃይልን በችግር ደከመኝ። አጥንቶቼ ሁሉ ተናወጡልኝ፣ ጠላቶቼ ሁሉ ተሳደቡኝ። ይልቁም ሁሉ ከጎረቤቶቹ ዘንድ ለዘመዶችም መደነቂያ ሆንኩባቸው። በውጭ የሚያዩኝ ከኔ ይሸሻሉ። እንደ ሞተ ሰው ከልብ ተረሳው፣ እንደ ጠፋ ዕቃም ሆንኩ። በዙሪያህም የከበቡኝ የብዙዎች ድምፅ ሰምቻለሁና በእኔ ላይም በአንደበቴ በተሰበሰቡ ጊዜም ነፍሴን ሁሉ ለማንጠቅ ይመከራሉ። አቤቱ እኔን ግን ባንተ አመንኩት። አቤቱ አምላኬ ነህ እላለሁ። ርስትም በእጅ ነውና ከጠላቶች እጅ አድነኝ። ከከበበኝ በአገልጋይ ላይ ፊትን አብራልኝ። ስለ ስምረት ያድነኝ። አቤቱ ጠርቻለሁና አሳርፈኝም። ከገዳተኛው ይፍሩ፣ ወደ ሲኦልም ይውረዱ። ሸንጋይ ከንፈሮቹ ወየውላቸው፣ በጽድቅም ላይ ዓመፅ የሚናገሩ፣ በመናቀቂ የሚቃወሙ። አቤቱ እንደ ቸርነቱ ብዛት መጠን የሚፈሩትን ሁሉ ሰወርካቸው፣ ለሚበድሉት ሁሉ አዳንካቸው። በሰው ልጆች ፊትም ከሰው ክርክር ሁሉ በጥላዎቹ ትጋርዳለህ። በአንደበትህ ክርክርም በመጋረጃ ትሸፍነኛለህ። በብዙ መከራም ጊዜ በእኔ ላይ ቸርነትን የገለጸው እግዚአብሔር ይመስገን። እኔስ ከዓይኖቹ ፊት እንደ ተጣለው ቀረው ብዬ ነበረ። ስለ እግዚአብሔርም ወደ እርሱ የጮኩትም ልመን አልናቀምና። ጻድቃን ሁላችሁ እግዚአብሔር ውደዱለት፣ እግዚአብሔር ጽድቅን ይሻልና። ፈጽማችሁ ትዕቢትን የሚሹ ሁሉ ይበቀላል። ታገስ፣ ልብንም አጽና፣ በእግዚአብሔርም ያመነ ሁላችሁም። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ንጉሥ 31 ኃጢአት ይቅር የተባለ ሰው ብፁዕ ነውና በደልን ሁሉ ያልቆጠረባቸው። እግዚአብሔር ኃጢአትን ያልቆጠረበት ሰው ብፁዕ ናቸው። በልቡም ሽንገላ የሌለበት። አጥንቶችም ሁሉ አርጅቶኛል፣ ዝም አልኩትም። ዘወትርም ከመጮህ የተነሳ በቀንም በሌሊት እጆች በላይ ላይ ከብዳለችና። እሾህም በወጋኝ ጊዜ ሁሉ ወደ ቁስሌም ሁሉ ተመለከተኝ። ኃጢአት ነገርም ሁሉ በደልም ሁሉ አልሰውርምና ስለ ኃጢአት ራስን ወደ እግዚአብሔር ይከሳለሁ። አንተን የልቤን ሽንገላን ተወልኝ። ስለዚህ በቀነ ጊዜም ጽድቄ ሁሉ ወደ እግዚአብሔር ይጸልያሉ። ነገር ግን ብዙ የጥፋት ውኃ ወደ አንተ አይቀርብም። ከዚህም ካገኘን መከራ መጠጊያ አንተ ነህና ከከበበኝ ታድነኝ ዘንድ ደስታዬ ነው። በዚህች በሄድኩበት ሁሉ መንገዴ ሁሉ አሳደርከኝ፣ አጽናኝም እልሃለሁ። ዓይኖችን በአንተ ላይ አጽናትም። ልቤም እንደሌላቸው እንደ ፈረስ እንደ በቅሎ አትሁኑ። ወደ አንተም እንዲቀርብለት በልቡናም ሁሉ በልቤ ጉንጮቼ እንዲመላለስለት የኃጢአትን መስቀፍት ብዙ ነውና። በእግዚአብሔር የሚታመን ግን ይቅርታን ይመግባቸዋል። ጽድቄ ሆይ በእግዚአብሔር ደስ ይበላቸው፣ ሐሴትም አድርግ። ልበ ቅኖች ሁላችሁም በሱ ተመኩ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። መዝሙረ ዳዊት ንጉሥ 32 ጻድቅ ሆይ በእግዚአብሔር ደስ ይበላቸው፣ ለቅኖች ክብር ይገባዋል። እግዚአብሔር በማሲንቆ አመስግን፣ 10 አውታር ባለው በበገና ዘምርለት። አዲስ ምስጋና አመስግን፣ በእልልታም መልካም ዝማሬ ዘምር። የእግዚአብሔር ቃል እውነት ነውና ሥራውም ሁሉ በእውነቱ ነውና። እግዚአብሔር ጽድቅ ሁሉ ምጽዋትን ይወዳል። እግዚአብሔር ይቅርታ ምድርን መላ። በእግዚአብሔር ቃልም ሰምቼ ጸነው። ኃይል ሁሉ በአፍም እስትንፋስ የባሕርን ውሃ እንደ ሩት የሚሰበስብ በቃላት መዝገባትን ያኖርለታል።
መላ ምድር እግዚአብሔርን ትፍራቸው። በዓለም የሚኖሩ ሁላችሁም ከእርሱ የተነሳ ይደንግጥ። እርሱ ስላለው ሆነን፣ እሱ አዘዘን ተፈጠረን። እግዚአብሔር የሕዝቡን ምርኮ ይለውጣልና የሕዝብን ሐሳብ ሁሉ ይመልሳል። አለቆቹም ምክራቸውን ያስገዛቸዋልና። እግዚአብሔር ምክር ግን ዘላለም ይኖራሉ። የልቤ ሐሳብም ለልጅ ልጅ ነው። ፈጣሪ እግዚአብሔር የሆነ ሰው ብፁዕ ነው። ለርስትም የመረጠ እግዚአብሔር ከሰማይ ጎበኘኝ፣ የሰው ልጆች ሁሉን ተመለከተ። ከተዘጋጀ መጋረጃ አዳራሽም ከምድር ላይም ከሚኖሩ ሁሉ አየ። እሱ ብቻ ልባቸውን የፈጠረው ምግባራቸውን ሁሉ የሚያውቅ ንጉሥ በሰራዊቱ ብዛት አይድንም፣ አርበኛም በኃይል ብዛት አይድንም። ፈረስም ሐሰት ነው አያድናቸውም፣ በጽኑ ብዛትም አያመልጡም። እነሆ የእግዚአብሔር ዓይኖች ሁሉ ወደሚፈሩት ነው፣ ምሕረትን ለሚለምኑ ግን ነፍሱን ከሞት አድናታል። ኅብረትህንም ጊዜ በራብም ጊዜ ይመግባቸዋል። ነፍስ ግን እግዚአብሔርን ተስፋ ታደርጋለች። እርሱ ረዳታቸው መጠጊያ ነው። ልባቸውን በሱ ደስ ይላቸዋል። ቅዱስ በሚሆን ስም ይታመኑ። አቤቱ ምሕረትህ በእኛ ላይ ትሁንልህ፣ አንተም እንዳመነን መጠን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትር ዘላለሙ አሜን። መዝሙረ ዳዊት ንጉሥ 33 እግዚአብሔር ሁሉ ጊዜ ያመስግን፣ ምስጋና ሁሉ ዘወትር በአፌ ነው። ነፍሴ ሁሉ በእግዚአብሔር ትከብራለች። የዋህነህም ይስማለት ደስ ይበላቸው። እግዚአብሔር ከኔ ጋር አከብርሃለሁ፣ በአንደበትም ስምም ከፍ ከፍ አደርጋለሁ። እግዚአብሔር ፈለግኩት መለሰልኝ፣ ከመከራ ሁሉ አዳነኝ። ወደ እሱም ቀረብኩትም እሱም ያበራልኛል። ፈታኝ ፊታቸውን ሁሉ አያሳፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማ፣ ከመከራ ሁሉ አዳነው። እግዚአብሔር መላእክት በዙሪያቸው ይከብራል፣ የሚፈሩት ሁሉ ያድናቸዋል። እግዚአብሔር ቸር እንደሆነ ቅመሱ ታውቃላችሁና፣ በእሱ የሚታመኑ ሁሉ ብፁዕ ናቸው። ቅዱስ ሁላቸውም እግዚአብሔርን ፍሩት፣ ለሚፈሩት ሁሉ ችግር የላቸውም። ባለጸጎቹ ግን ድሆችን ሁሉ ተራቡ። እግዚአብሔር ለሚፈልግ ግን ከበጎ ነገር ሁሉ አልጎደለም። ልጆች ኑ ስሙኝ፣ እግዚአብሔር መፍራት ያስተምራችሁ ዘንድ ነው። መኖሬስ ሁሉ የሚፈቅድ ሰው ማን ነው? በጎ ዘመን ያይ ዘንድ የሚወድ ሁሉ አንደበትን ከክፉ ከልክል። ከንፈሮችን ሽንገላ እንዳይናገር ክፉ ራቅ፣ በጎንም አደርግለት። ሰላም ሽታውን ተከተል። የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮም ወደ ልመና ናቸው። የእግዚአብሔር ፊትን ክፉ ወደሚያደርጉትም ዝክራቸውን ከምድር አጠፋቸው ዘንድ ነው። ጽድቅን ጮኹት፣ እግዚአብሔርም ሰማ፣ ከመከራ ሁሉ አዳናቸው። ልበ ቅኖቹ እግዚአብሔር ቅርብ ነውና ትሑት መንፈስ ላላቸው ያድናቸዋል። ጽድቅን ሁሉ ከመከራ ብዙ ነው፣ የእግዚአብሔር ከሁሉ ያድናቸዋል። እግዚአብሔር አጥንቶቹ ሁሉ ጠብቀዋል፣ ከእነርሱ አንድስ እንኳን አያልቅም። የኃጢአት ሞት ክፉ ነው፣ ጽድቅ ግን የሚጠሉ ሁሉ ይጸጸታሉ። እግዚአብሔር የአገልጋይን ነፍስ ይብዛታል፣ በእሱ የሚያምን ሁሉ አይጸጸትም። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትር ዘላለሙ አሜን። መዝሙረ ዳዊት ንጉሥ 134 አቤቱ የሚበድሉ በድላቸው፣ አቤቱ የሚጠሉ ጠለላቸው። ጋሻ ጦርን ይዘ እኔን ለመርዳት ተነስ፣ ሰይፉንም ይዘዛቸው፣ የከበቡትን ክበባቸው። ነፍሴ ረዳቴ እኔ ነኝ በላት። ነፍሴ የሚሹ ሁሉ ይፍሩ ይዋረዱ፣ በእኔ ላይም ክፉ የሚመክሩ ሁሉ ይፍሩ፣ ወደ ኃይላቸው ይመለስ። በነፍስም ፊት እንዳለው ትባየው ነው። እግዚአብሔር መልአክ በመከራ ያጽንባቸው፣ መንገድ ሁሉ ዳንጣ ጨለማ ትሆንባቸው። እግዚአብሔር መልአክ ያሳድዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽጎብኛልና። ነፍሴን ሁሉ በከንቱ አበሳጭቶታል፣ ያላወቁ ወጥመድ ሁሉ ተጠምዶላቸዋል። የሸሸጉት ወጥመድ ትይዛለች፣ በዘች ወጥመድም ይወድቃሉ። ነፍሴ ግን በእግዚአብሔር ደስ ይላታልና፣ በማዳንም ሐሴት ታደርጋለች። አጥንቶች ሁሉ ይለያሉ፣ አቤቱ እንዳንተ ማን ነው? ድሃውን ከሚቃወሙ እጆች ታድናለህ፣ ድሃው ችግረኛውን ከሚቃወሙ እጅ። የአመፅ ምስክሮች በእኔ ላይም ተሰበሰቡብኝ፣ የሚያላውቀው በእኔ ላይ ተናገሩ። ስለ በጎ ክፋትን መለሱልኝ፣ ለነፍሴም ልጆችም አሰጣት። እኔ ግን በደከምኩ ጊዜ ማቅን ለበስኩ፣ ነፍሴን በጾም አደከምኩ። ጸሎትን ወደ ቤቴም ተመለስ። ለወንድሞቼ ለባልንጀሮቼ እንደዚህ እላለሁ አደረግም አላቸው። እንደሚያለቅሱ እንደሚያዝኑም እንዲሁ ራሳቸውን ዝቅ አደርጋለሁ። በእኔ ላይን ተሰበሰቡ፣ ደስም አይበላቸው። ይገርፉኝ ዘንድ መከሩብኝ፣ እኔ ግን ለመቃወም ድል ተነሱ፣ አልደነገጥኩትም። ፊቴን በእኔ ላይም ዘበቱብኝ፣ ሳቁብኝም።
ጥርስንም በእኔ ላይ አንቀጫቀጩኝ፣ አፋጩኝ። አቤቱ እስከ መቼ ድረስ ነው ትፈርዳቸዋለህ? ነፍሴ ሁሉ ከክፉ ሥርዓትም አድናትም። ብቸኝነት አንበሳዎች አቤቱ በታላቅ ማኅበር ሁሉ አመሰግናለሁ። በብዙ ጉባኤዎች መካከል አመሰግናለሁ። በአመፅ የሚጠሉ ሁሉ በእኔ ላይም ሁሉ ደስ አይበላቸው። በከንቱ የሚጠሉ ሁሉ በዓይኖቹ የሚጠቀሱብኝ፣ ለእኔ ግን ሰላም ይናገራሉ። በቁጥጥር ጥፍርም ይገርፉኝ ዘንድ ይመከራሉ። አፍን በእኔ ላይ ይከፍታሉ። እሰይ እሰይ እየሆነ በዓይኖቼ አዩ ይላሉ። እሰይ እሰይ እያዩ በዓይኖቼ አየው ይላሉ። አቤቱ ይልኝ፣ ዝም አትበለኝ። አቤቱ ከኔም አትራቀኝ። አቤቱ ተነስ፣ ፍርድን አድምጠኝ። ፈጣሪ ጌታ ሆይ በክርክርም ጊዜ አቤቱ ፈጣሪ እንደ እውነተኛ ፍርድ ይሁንልኝ። በእኔ ላይም ደስ አይበላቸው፣ በነፍሴም ላይም ሁሉ በልባቸው እሰይ እሰይ አይበል። ወጥተህም አይበድሉ፣ በመከራ ጊዜ የሚለያቸው ይፈርዱ ይዋረዱ። በእኔ ላይም በአፋቸው የሚታበዩ ሁሉ ኅፍረታቸውን ተዋርዶን ይልበሱ። ጽድቅን የሚወዱ ሁሉ ፈጽማቸው ደስ ይበለ። ሁል ጊዜ በእግዚአብሔር ታላቅ ነው ይበልልህ። አገልጋይ ሰላምን የሚወድ አንደበትህን ጽድቅን ይናገራሉ። ሁል ጊዜም ሁሉ ምስጋና ይናገራሉ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትር ዘላለሙ አሜን።